ተነስተልኝ የዛሬ እንግዶችን እየላችሁ መጥቻለሁኝ በቅድሚያ ራሳችሁን አስተዋውቁንና ከዛ ደግሞ ምን እንደተዘጋጀ ለእንግዶቹ ነገሩን እስቲ እንኳን እንደመጣችሁ እንግዶቻችን እኔ ሼፍ ኤርሚያስ ይባላሉ ባርደረባይም ሼፍ አብነት ይባላል ጆሲ ቅርሞ ባዝ ዘመሰረት የተለያዩ የምግብ አይነቶችን ፍሬሽ የሆኑ ሳላዶችን አዘጋጅተናል እዚህ ጋር እናዘጋጅላችሁ ነው በተጨማሪም የተጠበሰ አሳ የዶሮ መላላጫና ስቴክ እናዘጋጅላችሁ ይሄው እንደምትመለከቱት ሬዲዮንን እየጠበቅናችሁ ነበር መልካም እንግዲህ ወደ ጨዋታችን እንላለን ጨዋታችንን ስንጨርስ ደግሞ እዚህ መተን እንመገባለን ጥሩ አርጋችሁ እንደመሰሩ እርግጠኛ ነኝ መልካም የምግብ ማብሰል ስነ ስርዓት እሸምኛለሁ እንግዶቼ ወደ ጨዋታችን እንላለን ሰላም ጤና አስጥልኝ ክብራትና ክብራን ተመከታቾቻችን ሳምንታዩ ጆሲ ኢን ዘ ሃውስ ሾው በኢቢኤስ ቲቪ እነሆ ተጀመረ ቀደም ሲል በቀይ ምንጣፍ ስነ ስርዓት ላይና በምግብ ማብሰያ ቦታ ላይ እንደተመለከታችኋቸው ሶስት እንግዶችን በክብር እንግድነት ይዤላችሁ ቀርቤያለሁ ዛሬ ለየት ያለ ፕሮግራም አለን በዛሬው ፕሮግራማችን ላይ እንግዲህ አዳዲስ ወጣቶች ናቸው አዳዲስ ታለንቶቻቸው ወይም ተስጦቶቻቸውን የሚያሳዩበት ፕሮግራም ነው ይዤላችሁ የቀረብኩት በቅድሚያ ሁለቱን አንድ ላይ ጓደኛሞችን ጋብዛለሁ ከዚያም በክፍለት ፕሮግራም ደግሞ ቀሪውን ሶስተኛውን እንግዳይን ወደ እናንተ ይዤላችሁ ቀርባለሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ በቅድሚያ ውይይታችን ከመጀመራችን አስቀድመን ለዛሬው ቴሌቪዥን በስጦታ የሚያሰጠውን ጥያቄ ላቀርብላችሁ ይህንን ጥያቄ የሚመልስ አንድ ተመልካች ቴሌቪዥን በሚቀጥለው ሳምንት ላይ ስጦታን ሰጣለን ማለት ነው። እንግዲህ ጥያቄው ይሄን ይመስላል። የዚህን ጥያቄ ምላሽ በ89 ላይ SMS አርጉን ቁጥሩን ብቻ ላኩ ከናንተ ማከለ ከምትመልሱት ማከለ አንድ ተመልካች ስጦታ ይበረከትልታል ማለት ነው። አሁን ወደ ዛሬው ውይይታችን እንዴላለን በቅድሚያ እንኳን ወደ ጆሲ ኢን ዘ ሃውስ ሾው በሰላም መጣችሁ እንኳን ደህና ቆየ እንግዲህ አዲስ ስለሆናችሁ ተመልካችን የሚበለጠ እንዲያቃችሁ በየተራ ታላቅ ማን ነው ራሳችሁን አስተዋውቁ እስቲ ዮናስ በርሄ ይባላለሁ አንዱ አለም ሞገስ ይባላለሁ ሁለታችሁም እንግዲህ በስዕል ጥበብ ውስጥ ያላችሁ ጥቶች ናችሁ በዚህም ነው እዚህ የጋበዝኳችሁ እንዶ ባጭሩ ለመተዋወቅ ትውልድ እና እድገታችሁን የት ሰፈር ልጆች ናችሁ እሱንም ንገሩኝ እስቲ እኔ ሳሪስ አዲስ ሰፈር ተብሎ የሚጠራው አካባቢ እዛ ነው ተወልጄ ያደኩት እስካሁንም ያለው እዛው ነው ከቤተሰብ ጋር ነው ከቤተሰብ ጋር ነው እሺ እኔም ልጅ ስሙ ፒያሳ አካባቢ በርካታ አርቲስቶች እዚህ ይጋበዛሉ የተለያዩ አርቲስቶች እንጋብዛለሁኝ በጆሲ ኢን ዘ ሃውስ ሾው እናንተም የጥበብ ልጆች ናችሁ በጣም ትልቅ ደረጃ ትደርሳላችሁ ብዬ ትልቅ እምነት አለኝ ያው ድምጻያን ሲጋበዙ የመጀመሪያ ዜማችሁን አቅርቡ ይባላል አይደለ እናንተ ደግሞ እስቲ የመጀመሪያ ስዕላችሁን እዚው በተመልካቾች ፊት ለታሳዩን ያሰባችሁትን ስዕል እንድትስሉ ጋብዛለሁኝ እዚህ ጋር የስዕል መሳያችሁን አዘጋጁና ከዛ በኋላ ተመለሰን ወደ ውይይታችን እንገባለን ሰርሳቹዋ ማይት እንችላል ነው ይችላል እሺ ዋው በጣም ነው የሚገርመው በጣም ደስ ይላል
በጣም ደስ የሚል አሳሳል ነው አመሰግናለሁኝ እሺ ስለዚህ ስለ ማብራሪያስጥኝ እንዴት ሳላችሁ ተይነን ስለን ለምን አለብኝ መረጣችሁ አለብኝ የመረጥበት ምክንያት የመጀመሪያ ኢትዮጵያ ሾው ይመስለኛል እኔ በኒር ማርት ነው የመጀመሪያ ሾው ነው ሁለተኛ ነገር ደግሞ ከበጎ አድራጎት ጋር በጣም የተቸገሩ እንደሚያስታውሳለሁ ያኔ አምስተኛ ክፍል ምናምን አካባቢ ነበርኩኝና ካንተ ጋር ይመሳሰላልና እዚህ ሾው ላይ እሱ ቢሰራ ብለን እንትን ብለን የሰራነው በጣም ነው ማመሰግነው እግዚአብሔር አክብርልኝ እንዴት ወደ ስዕል ጥበብ ገባችሁ እስቲ ሁለታችሁም በየተራ መልሱልኝ ማለት በልጅነታችሁ ዝንባሌው ነበራችሁ ወይ አያይዛችሁ ንገሩኝ እስቲ ስዕል ጊፍት ነው በያስባለሁ እኔ አመስጥታ አለበ ስጦታ ነው ያ ስዕል ስጦታ ነውና ሁሉኛውም ሰው ትምርት ቤት ሁላችን መስል ትምርት እንማራለን እና የሆኑ ጥቂት ልጆች ዘል እንወጣለን ስዕል ትምርት ላይ በጣም ጎበዝ እንሆናለን እና ያዳበርከው ትመጣለህ በቤተሰብ ግፊት ከዛ ብዙ ታዳብራለህ ምናምን ሞር ብዙም ታዳብረው በልጅነት እድሜ ይሄ ፎርም እንሰራቸዋለሁ እንቁጣጣሽ ላይ ምናምን እና አዛ ታይም ላይ ነው ብዙ እንሰራለን ምናምን ምናምንና በዛ ጊዜ ነው የሰልን ሙያውን ተዳብረው ከዛ ወደ ውስጡ ስትገባና የተለያዩ ትላልቅ ሳሎችን ስታይ ስትል ወደ እነሱ ቴክኒክ ውስጥ ትገባለህ ከዛ ሃይ ስኩል ስትጨርስ የዛን ጊዜ አንተ ተወሰናለህ ሳሊሞን ምችል በሰዓት ያ ሰዓት ነው ከዛ አርት ስኩል ከገባ በኋላ ከዛ በኋላ ምቹ ነው ሳሊ የሞን እንደሆነ ለዛ ነው ወደ ስብስት የገባ ነው ያ አሁን የማስተዋውሰው በ6 አመት እንደጀመርኩ ትዝ ይለኛል ክርስቶስ ተሰቅሎ ያው ቤቱላችን ቤት አማኝ ቤቶች አለ ክርስቶስ የማርያም ስዕል ምናምንና ከዛ በኋላ ይየርኩ የመጣውትና ሳሊ ሆናለሁ ብዬ አይደለም ስዕል የነበረው ክላስ ውስጥም ዝምተኛ ነኝ ምናምንና እሰራለሁ አንዳንድ ስዕሎች የደፍተር ከቨሮች ኳስ ተጫዋቾች ምናምን እሰራለሁ ሳይሊን ቢዮሰንኩት አንዴ እንዳለው ማትሪክ ከተፈተንኩ በኋላ ከዛ ፊት ኳስ ነበር የምጫወተው ምናልባት አብሮኝ የተማሩ አስተማሪዎች ምናምን ያው ኳስ ተጫዋቾች ምናምን ነበር የሚያስቡት አብሮ ያስተማሩ አስተማሪዎች ናቸው አስተማሪዎቹ አስተማሪዎችም ተማሪዎች ኳስ ጎበዝ ነበርኩና እኔ ራሱ ሳይሊ ሆናለሁ ይያላሰብኩ ልክ ማትሪክ ስፈተን 2000 አመተ ምህረት ላይ አካባቢ እንተናልኩ ወደ ስዕል የሆነ ግሩፕ ነበርኛ ሰፈር ሴፍ ላይፍ ኢትዮጵያ የሚባል እዛ ላይ ከሰፈር ልጆች ጋር ጓደኞች ጋር አብረን መስራት ጀመር ያኔ የሳሊ እንተናደረብኝ ማለት ወይስ ቀደም ሲል ስትነግረኝ በተለይ ይሄ በእንቁጣጣሽና አዲስ አመት ላይ አበባ የመሳል ነገር ለሳሊነት መነሻ ነው ብዬ ነው እኔ በግሌ የማምነውና አንድም የዛሬ ከአመት በፊት ባቀረብኩት የአዲስ አመት ፕሮግራም ላይ አበባ እየሳሉ የመልካም ምኞት መግለጫ የሚያቀርቡ ጻናትን አትከልክሏቸው አንደኛ ባህላችን ነው ከድሮ ጀምሮ የመጣ ነው ጎረቤት የሚጠያየቁበት ከጎረቤት ጋር እንኳን አደረሳችሁ የሚባባሉበት ፈረንጆቹ በዘመናዊ ህትመት ቀየሩት እንጂ የኛ በወረቀት ላይ እንደዚህ ቀለም ተገስቶ ነው የሚመሳሉ ባህልን ከመጠበቅ በተጨማሪ የስዕል ችሎታን የማዳበር መነሻ ነው ብዬ ነው ማስበውና በዚህ ጉዳይ ላይ ምን ትላላችሁ ባጭሩ ያው በጣም ትክክል ነው እና ራሱ እንደዛ እንትን ልጀመርነው ፎርም መነሻውሱ ሞርም ተዳብረው ብር ያሳብክ ነው በዛ ሰዓት ላይ በልጅነትና ስኬችን ያዳብርክ ነው በዛ ሰዓት እና የዛ ሰዓት ዲጂታል ምን አልነበረም ማሁንና ገብርኤልን ግዴታ ማስመሰላለብህና እምንሰጣቸው ሰዎች አሉ ራሱ ምርጥ ስራ ሰርተ ይሆን ይዛን ጊዜ አሪፍ ብር ለሚሰጥ ነው ያንን ስዕል ደብቀ በጀርባ ማመስደም ይሸጠውና ብዙ ጊዜ ራሱኛ ከኔ በላይ ትላልቅ ሳሎች ነበሩና የሰል ፍቅርን ማታቀው ትገዛል ስል በጣም ተወድ ከሆነ ሌሎቹ ሌላ ነገር ላይ ያደርጋሉና ካንተ የበለጠ ፎርሙላ ለትገዛት ይችላል እና በዛ ሰዓት ነው የስልህ ብዙ በሰራ ቁጥር ብዙ ብር ለማግኘት ስትል ተዳብሮአለ ችሎታ ምንም ያም መከረው ምንድነው ስለዚህ ልጆች ስል ሲስሉ አትከልክሏቸው ለከነኝ ያው ማንኛውም ሰው just ጻሪ ዶክተር ወደፊት ፓይለት ምንም እንደሚለው አርት ትልቅ ጊፍት አሁን በአለማችን ላይ በጣም ውድ ከሆኑ ነገሮች አንዱ ስዕል ነው በጣም ከተላልቅ ነገሮች ሁሉ በጣም ስዕል ውድ ነገር ነው አንደኛ ታሪክም ነው ምጠቤትም ታስቀምጠው ታሪክ ነው ያለፈ ዘመንን የሚገልጽ ነው አርት እና ወደፊትም just financially ላይም እኛ ሀገር ነው እንጂ በጣም ቢሊየነሮች ሳሊዎች ናቸው አሁንም እኮ እኛ ሀገርም ያደገ ነው ታውቁ ስለዚህ በደንብ ነው የሚሸጡት ያ በጣም አሪፍ ነው እኛ ሀገር በጣም ያደገ ነው እና በአንድ ስዕል በ7 ጀት እምሄድበት ገጠመኝ አለው ነው ሞናሊዛ ስዕል ሲጓዝ በ7 ጀት ታጅቦ ነው ወሬላ ሀገር ወደረጉን የሚቀዘው እና እሱም ጊዜ ወደኛ እንደይመጣ አስባለሁ ወደኛ ሀገር ጀቱ እንኳን ቢቀር አብ ጀስት በመኪና እሺ ስለያ ስቱዲዮ ነገሩኝ
ያ ስቱዲዮ ያ ሲልሲ ያሚው ራሱ ለየት ይላልና ያ ለምን አራችሁት? መቼ ነው ተቋቋመው? ምን እየሰራ ነው የሚገኘው ያ ስቱዲዮ? ያ አርቲስት ቤት ተመሰረተው ተፈሪ መኮንን ትምርት ቤት ስንጨርስ ሁለታችንም በጊዜው ስቱዲዮ አንበረንም እና አንድ ላይ ምን መሻችሁ ልጆች ነበርና አንድ ላይ ተጣራንት ብለን ከሱ ጋር ስቱዲዮ መመስረት ፈለግን። ግድ ነው ሳሊ ውስጥ ሳሊ ስትሆን ለቤት አይመችም ለመስራት ግድ ስቱዲዮ አስፈልጋልና ያው ባገኘናት ቤት ሪቺ አካባቢው እዛ ስቱዲዮ ባገኘናት ቤት ያው ስም እናውጣ ተባብለን ያው እንትን ስንል ያ ማለት የኔ አንድ ፊደል ወሰድን ዋይ ዮናስ አንዱ አለም ኤ ወሰድን ከዛ ያ መጣ። በእንግሊዝኛ ትርጉሙ ደግሞ አሪፍ ትርጉሙ ነው ያ ማለት አው ይችላልው እንችላለን ምንም ይከብድ ያ ይስ ለማለት ነው። ያ እንደዛ ትርጉሙ ደግሞ ያ ያና ያው ምንም ስትል ያ ምንም ይመጣል እንደዛው ትርጉሙ ይመጣው። የትምህርት ሚኒስቴር ለማስተማሪያ ከሚጠቀምባቸው መጽሐፍቶች መካከል በርካታ ስዕሎች እንደሳላችሁ አውቃለሁኝና እስቲ ስለሱ አውሩኝ እስቲ። ሻማ ቡክስ ነበር ያዘጋጀው በሰባት ቋንቋ ነበር የሚሰራውና ከአንደኛ ክፍል እስከ አራተኛ ክፍል ነው እና በተለያዩ ቋንቋዎች ነበር የሚዘጋጅ ነበር እና ለአንደኛ ክፍሎች ሙሉ ስኬቾች በስዕላዊ መንገድ ነው እንዲደረግ የታሰበው ፕሮግራሙና እኔ ሰርች የነበረው የሃዲያ ቋንቋ ነበር እና በጣም ብዙ ከ700 ምናምን በላይ ስኬቾች ሰርተናል። የህፃናት መማሪያ የሃዲያ ባህልን ምናምን አብረውን የሚሰሩ የሃዲያ ተወላጆች ነበሩ እና ከነሱ ጋር በመተባበር አሪፍ መጻፍ አሳተመናል። በአዲስ አበባ ስቴዲየም የተዘጋጀ ትልቅ የሙዚቃና የአርት ኮንሰርት ነበርና እዛ ላይም ተሳታፊ ነበራችሁና ያገኛችሁት ልምድ ምን ይመስላል? የኛ ስራ የሚሰራው ስቴጅ ላይ ከስቴጁ ስንጀምር ያው በነጮች ነው የተሰራው። ሞ ኢብራሂም ፋውንዴሽን ይባላል። የሞ ኢብራሂም ፋውንዴሽን ምንድነው አላማው? ሰውየው ሱዳናዊ ባቢለን ራስ ሲሆኑ ኑሯቸው እንግሊዛዊ ነው። አገር የሚመርጣሉ የሚዘጋጅበት አገር እና ኢትዮጵያ ይሄ እድል ደርሷት አዲስ አበባ ስቴዲየም ተደርጎ ነበር። በዛን ወቅት ቲፒ ማዚምቤና ኢትዮጵያ ቡና ጨዋታ ማድረግ ነበር። ከተለያዩ በጣም ታዋቂ የአፍሪካ ዘፋኞች እንዲህ ቦኖ ተገኝቶ ነበር እና እዛ ያገኘነው ልምድ ምንድነው ብዙ ነገር አግኝተናል። ከስቴጅ ጥራት አንጻር ሰዎቹ በጣም ታዋቂ ናቸው ምናምንና ለኛ ለነሱ ይሄን ስራ መስራታችን ራስ ትልቅ እድል ነበርና በዛን ወቅት የሞ ኢብራሂም ነበር የሰራው ራስ ሞ ኢብራሂም ፋውንዴሽን ላይቭ ላይ ሰራችሁት አሁን ለተለመ እዚህ እየሰራችሁት እንዳላችሁ እና ሞ እንት ቦኖ እየዘፈነ ነበር የሰራነውና ቦኖ ማለት በጣም ትልቅ ስታር ነው ሮክ ስታር ነውና ቢዛን ጊዜ ያገኘነው እንደምንድነው በቃ እሱ ከሱ ጋር አኛ እንደዚህ ትልቅ ሾው ላይ ሲሰራ ቢያንስ የምታስበው ነገር አለ። አሁን ከሱ ጋር ሰራን እዚህ ትንሽ ሆነን ወደፊት ምንድነው መስራት ያለብን ትላልቅ መድረኮችን እዚህ መተው አይተናቸዋል እና ወደዛ ነው አላማችን። አሁን ትላልቅ መድረኮች ለምሳሌ ይሄ ኢንዱስትሪ ሰፊ ነው ሌላው ዓለም ላይ ይሄ የላይፍ ሾው ፔንቲንግ በጣም ይሰራል በጣም እንትን ይሉታል ያዳብሩታል እና አሁንኛ አሪፍ ይሄድ ነው ቢያስባል የተለያዩ ቴክኒኮችን just በብርሃን የሚሰራል የብርሃን ቀለም አለ ወደዛም just ማቴሪያሉን እናገኝ ከሆነ ወደዛም የሚሄድ ያስባል ያስብ ነው ወደዛ ለማግባት። በጣም አመሰግናለሁ። እንግዲህ በቀጣይ ደግሞ ወደ አዘጋጃችሁልን የላይቭ ፐርፎርማንስ በቀጣይ እዚሁ በጆሲ ኢን ዘ ሃውስ ሾው ላይ ቀጣዩን ስዕል እንድትሰሩ ጋብዛችኋለሁኝ። በጣም አመሰግናለሁ። በጣም ነው ማመሰግነው። እግዚአብሔር አክብርልኝ። እንግዲህ ይሄም ደግሞ ተጨማሪ የስዕል ስጦታ ያው እንግዲህ ሰሞኑን ስዕል በሰደኛለሁ ከዚህ በኋላ እንግዲህ ስዕል ሰብሳቢ ሊሆን ነው ማለት ነው። ስለዚህ ስዕል ተለየ ነገር ምትሉት ነገር አላችሁ?
እንደዚህ አይነት ቴክኒክ የሚሰሩት አንድ ነጭ አለ ኤሪክ ብላክ ይባላል አሜሪካዊ አውሮፓዊ መሰለኝና አሉ እንደዚህ ከሱ አይቶ የሚሰሩ ሰዎች አሉና እኛም ከስ ኢንተርኔት እንትን ብለን ነው እዚህ ላንተ ሾ ለመጀመሪያ ጊዜ ያቀረብ ነው ማለት ነው። ለመጀመሪያ ጊዜ የተሳለ ስዕል ነው እዚያ ሚዲያ ላይ ለመጀመሪያ ጊዜ ሚዲያ ላይ ለመጀመሪያ ጊዜ በጣም ነው ማመሰግነው በጣም እድለኛ ነኝ ማለት ነው። እግዚአብሔር አክብሮልኝ በጣም ነው ማመሰግነው። እንግዲህ የበለጠ አርጋችሁ የበለጠ ነገር ሰርታችሁ ጥሩ ነገር እንደምትታሳዩን ተስፋ እናደርጋለን። እንደናንተ አይነት አዲስ ወጣት ሰዓሊያንን በጆሲ እንደ ሃውስ ሾው ወይም የጥበብ ሰዎችን ወደ በጆሲ እንደ ሃውስ ሾው ጋብዘን ወደፊት የምትደርሱበት ነገር ስለሚታየኝ ጥሩ ነገር ስለሚታየኝ በዛ ነው ለዚህ ሾው የጋበዝኳችሁ። ደርሳችሁም ደግሞ ሀገራችሁንም ራሳችሁንም ቤተሰቦቻችሁንም የሚያኮራ ጥሩ ነገሮች እንደምትሰሩ ተስፋ እናደርጋለን። እጅግ አድርጌ አመሰግናለሁ ስለነበረ በጣም አመሰግናለሁ። የምታስተላልፉት መልእክት አለ በዚህ አጋጣሚ? በመጀመሪያ ይሄን ስራ እንድንሰራ ለረዳን እግዚአብሔር ይሄንን ጊፍት ለሰጠን እግዚአብሔር በመጀመሪያ ታላቅ አክብሮት እንሰጣለን። ቀጥሎ ይሄን ስራ እንድንሰራ በላይቭ ሾው እንድንበረታ የተለያዩ መድረኮችን ላመቻቹልን ለአርቲስት ሰራይ ፍቅሬና ለአቶ ተክለብርሃን በይ የተለያየ ከፍ ያለ ምስጋና አለን እና ደግሞ ከነሱም እኩል አንተን በጣም እናመሰግናለን። ይሄን ቴክኒክ ለመጀመሪያ ጊዜ ሚዲያ ላይ እንድናውጣ ስለአረከን በጣም እናመሰግናለን። እሱ እንዳለው ከዛ በተጨማሪ ቤተሰቦቻችን እናመሰግናለን። እናቴ ወይዘሮ ፍሬ እንደብረጽዮን በጣም አርጌ አመሰግናለሁ። ክብራትና ክብራን ተመካቾቻችን በመካተል ላይ የምትገኙት ጆሲ እንደ ሃውስ ሾው በኢቢኤስ ቲቪ የዛሬው የክብር እንግዶች ያድርገ እዚህ ሁለት ሰዓሊያን ጋብዣለሁ ዮናስና አንዷለም። በጣም ደስ የሚል ጊዜ ሰጥተውናል እናመሰግናለን። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁን ቆዩ። በመካተል ላይ የምትገኙት ጆሲ እንደ ሃውስ ሾው በኢቢኤስ ቲቪ ሁለተኛው እንግዳይ ከአዳማ ናዝሬት በቀጥታ ለጆሲ እንደ ሃውስ ሾው ጋብዘነው እዚህ በመኖሪያ ቤት ይገኛል። ከሱ ጋር የማረገውን ቆይታ ትከታተላላችሁ። ከዛ አስቀድመን ግን የዛሬውን ጥያቄ መልሼ ላስታውሳችሁ። የዛሬው ጥያቄ ይሄን ይመስላል። ሰማንያ 90 ላይ መልሶቻችሁን ላኩልን። ከመላሾች ማከል አንድ ተመልካች የቴሌቪዥን ስጦታ ይበረከታል ከጆሲ እንደ ሃውስ ሾው። አሁን ወደ ጨዋታችን እንላለን። ዛሬ እንግዲህ ቀደም ሲል እንደነገርኳችሁ ዛሬ የተለያዩ ችሎታ ያላቸውን አዳዲስ ሰዎች ነው ጋበዝኩት። እንግዲህ የጆሲ እንደ ሃውስ ሾው ለአዳዲስ ሰዎች ደግሞ አዳዲስ ፈጠራዎችን የሚያበረታታ ሾው እንደመሆኑ መጠን ለነኚህ እንግዶቼ ክብር ሰጥተን ነው ዛሬ የነሱን ታለንት ወይም የነሱን ችሎታና ተሰጦ የምናይበት ፕሮግራማችን ነው ይዘን ይጀላችሁ የቀረብኩት። እንግዲህ ዮሴፍ ከአዳማ መጥቷል። ሙሉ ስምህን ንገረኝና እንተዋወቅ። ሙሉ ስሜ እንግዲህ በአሁን ሰዓት አቶ ዮሴፍ ከድር ባላለሁ። አዎ አቶ ዮሴፍ ከድር ስንት አመት ሆነ? ወደ 45 አመቴ ነው። 45 አመት ነው። ከአዳማ ነው የመጣው አይደል? ከአዳማ ነው የመጣው። እስኪ አሁን ያለነው አዲስ አበባ ነው። በተለያዩ የሞተር ሳይክሎች ያቀያየርክ አዳማ ወሰደን እስቲ። በመጀመሪያ ደረጃ እንግዲህ የሞስዳቸው የሞተር አይነቶች ያማህ ነው። ያማህን ድምጽ እቀጥላለሁ። በያማሃ ከአዲስ አበባ ተነስተን ዱከም ደርሰናል። ከዛ በማስከተል ደግሞ በሆንዳ ሞተር ወደ ደብረ ዘይት እንሄዳለን። ይህን ይመስላል የሞተር አይነት ሆንዳ። በማስከተልም ወስዳችሁ እንግዲህ ደብረ ዘይት ደርሰናል። ከደብረ ዘይት በኋላ ላይ ደግሞ ያንፈላሰስከን ነው በተለያየ ሞተር እንግዲህ ቀጣዩን ደግሞ ማቀርብላችሁ የመግቢያውን በሱዙኪ እንደርስና ከተማ ላይ የምንደርሰው ደግሞ ሲትሮን ሞተር። ስለዚህ ካሁን ከደብረ ዘይት ወደ አዳማ እየገባን ነው። እሺ እሱን በማስከተል አቀርባለሁ።
በሱዙኪ ወስዳቸዋለሁ። درسن ودادما اندگبال دمو ودا منشا منورا بیت سنید دمو بسیت رو موتر نیدال یه موتر آینا تو چین انگیده یه نیم اسلال یتزنانن ودادما درسنال በጣም ነው እናመሰግነው እንደዚህ አይነት ድምጾችን የማስመሰል ነገር እንዴት አደረከው አብዛኛውን ጊዜ የድምጽ የማስመሰሉን ጉዳይ ብዙውን ጊዜ ትኩረት የማደርገው ቴክኖሎጂ ወዳለበት አካባቢ ላይ በመቅረብ ነበር ያንን ድምጽ ክሬቲቪቲ ማለት ነው በመስማት ይሄ ነገር ወደ ተግባር እንዴት አይወጣም በሚል የውስጥ ታለንት ስለነበረኝ እነዚህ ነገሮችን በተግባር ልሰራቸውና ለአድማጭ ላሰማ እጪያለሁ አሁን ደግሞ በህፃናት ላይ ያለን ደግሞ ተሰጦ አሳየናስቲ ህፃናቶችን በጣም አፕሪሼት አርጋለሁ ወዳቸዋለሁ ሁለቱም ሲያለቅሱ በሪታ የሚያቀርቡት ነው ወደዛ ወስደው በሚል ሁኔታ ይሄንን በአንድ ሁለቱም በአንድ ላይ ለመስራት ወጥቻለሁ እንግዲህ በአማርኛ አለቃቀስ አለ በቻይናም አለቃቀስ አለ ለቅሶ በቻይናም በአማርኛም ይለያያል ይለያያል እሺ የአማርኛ እና የቻይና አለቃቀስ ሶስቱ እንዴት እንደሚያለቅሱ ማለት ነው አንደኛው ደግሞ ባዳማ ካዩት መካከል ደግሞ በኦሮምኛም እንዴት እንደሚያለቅሱ ሶስቱ አማርኛ ኦሮምኛና ቻይንኛ አለቃቀስ የህፃናት ነው ይሄም የህፃናት ነው እሺ እና በአማርኛ ይሄ እንግዲህ በአማርኛው የሚያለቅሱት ነው በኦሮምኛ ደግሞ በሶስተኛው ደረጃ የማቀርበው ደግሞ የቻይና አለቃቀስ ነው የቻይና አለቃቀስ እኔንም አስለቀስከኝ እኮ በሳቅ እኔም እንግዲህ ያው የነሱ ሁኔታ ላይ ሆዴም ስለባባ ነው በሶስተኛ ደረጃ የሚያለቅሰው ወደ ቻይና ነው ተስፋ ቻይና እስቲ ቻይና ደግሞ ስታለቅስ ማለት ቺሽዋ ሆዱ ጉሺ ወንታራዶ ዚሽን ሆዱ ቢዮሺ ና ይሄን ተው ትሉ ዲ ታስቱ ቱ ይገርስ ትኑ ቁስማሽ ቶሽና ቱ አትች ቢሽማቱ ሁጁ ወለ ትዳቱ ምን ማለት ነው እስቲ ቻይና አባትና ልጅ ይመስለኛል ምንድን ነው የሚባባሉት ባለው የምትፈልገው ነገር ጥያቄ አቅርባ ስለዚህ በዛን ጉዳይ ላይ ደግሞ እነሱ ወደሚፈልጉት መዝናኛ ላይ ስላልወሰዷት በዚያ ማካኝነት እሷ ደግሞ ለክሷን ጀመረች እዚህን ጊዜ አባትየው አስተነቅቃት ሲያስተነቅቃት ከዛ በኋላ አልተቀበለችው ስለዚህ በቁጣ መንፈስ በእንባ እየሻለች እሻለች በጣም ደስ ይላል አመሰግናለሁ አሁን በማስከተልም አቀርብላችሁ እንግዲህ በዘመናዊ አስተዳደግ ከፊት ለፊት የሚሸከሙ ይሄ ቦርሳ በሚመስለው ከፊት
በቤልት ተይዘው የሚታዘሉ ልጆችና እንደኛ ደግሞ በጀርባ ታዘሉ በአንሶላ በአንሶላ አዎ ደግሞ በጋቢ በጋቢ በነጠላ ታዝለው የሚያለቅሱ ልጆች ልዩነታቸው የለቅሶ አይነት ነው ይሄ የለቅሶ አይነት ነው እንዴት እንደሚያለቅሱ ማለት ነው ከፊት ለፊት ያለው በብቻው እዚህ ጋር ስለተያዘ የሚያለቅሰው ነገር በጣም ይያባባ ነው እንዴት እንደሚያለቅስ እንግዲህ ወደዛ መራቸዋለሁ ከፊት ለፊት ያለው ይሄ ሲሆን ይሄ ምቾት አለው ይሄ ምቾት አለው ከበስተኋላ ያለው ግን ፀሐይ መተዋል ሙቀት አለ በዚህ በመታዘል ላይ ሪታውን ሲያቀልጥ ወደዛ እንወስዳቸዋለን እሺ እንግዲህ በጣም ነው የመረረው ኑሮ እንግዲህ ከሚታየው የልዩነት ባለው ሁኔታ ነው የምናየው በዚህ አለቃቀስ ማለት ነው እስቲ ከለቅሶ ደግሞ ወደ ዘፈኑ ሰደን እርግጠኛ ነኝ አንተ ምንም የሚቀርህ ነገር የለም ብዬ ነው ማስበውና የህፃናት አይዶል እናርክ የህፃናት አይዶል እስቲ እናርግና ሁለት ህፃናት ይወዳደሩ በዘፈን አዎ እንግዲህ በዘፈን እንግዲህ ሲወዳደሩ እንዴት እንደሚሆን ነው ማን ስምሽ ተብላ ስትጠየቅ ሊላቲታ ጆርጅ በጣም ጥሩ ምንድን ነው የምትዘፍኝልኝ የስፖርት ምን የሚለው ነው የስፖርት አልኩ እሺ ዘፈኝ በቃ give me freedom give me fire take me wisdom take me higher in the nation celebration we stand up all together when I awena special sport oh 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 tamina mina ho ho tamina mina ho tamina mina tamina mina the best of africa kawa kawa ho kawa kawa bakas በጣም እናመሰግናለን እስቲ ወደ ሁለተኛው ደሞ ልሰዳችሁ ማን ስምሽ ዝናሽ ያለ ምን ዘፈንት ያለ እስቲ አንድ ዝፈኝ አያሌሌማ ከፈረስ ወድቆ ከንፈሩ ደማ እኔ ለራሴ ፍቅር ይዞኛል አዲሱ ጫማ ይስቅብኛል በጣም ነው የማመሰግነው በጣም ነው እያዝናናኛለሁ ተመልካቾችም እንደሚዝናኑ በጣም እርግጠኛ ነኝ መሆኑ አሁን እስቲ ስለ ከዚህ ከማሳቆ ትንሽ ንጣና ደግሞ ስለ ትምርት ህይወት ነገረኛና የቴቴን ተማርከው ያዋዳማን ተማርከው የተማርክ አያይዘህ ደግሞ ዩኒቨርሲቲም ገብተህ እንደነበረ መረጃ አድርሶኝ ነበርና ስለሱ ማውራኝ መጀመሪያ የተማርኩበት አዳማ ነው አዳማ አንደኛ ደረጃ ትምርቴን ከዛ መለስተኛ ደረጃ ትምርቴን ከዛ በኋላ አጼ ገላውዲዮስ በዚህ ባንዳንድ ጉዳይ ወቅቱ በማይፈቅደው ያፋ ኢዲዩ ሚኤሱ ሰደድ እጫት በነበረ ግርግር በዛን ሰዓት አሶርት ያክብል ደግሞ ወንጀ ጀንድ ፈተን ተደረገ ከዛ በኋላ ውጤት አመጣውና ወደ አርባ ምንጭ ዩኒቨርሲቲ ገባው ሶስተኛ አመት ከስድስት ወር ምናምን ሲሆን ዘመቻ ምናምን ተባለ በዛ ማካኝነት ተቋረጠ ከዛም በኋላ ወደ ዘመቻው ሄድኩኝ አቋረጥኩኝ ከዛ በኋላ አልተመለስኩም ወደ ትምርቱ ከዛ ወደ ትምርት አልተመለስኩም በሌላ የሥራ ዘርፎች መንቀሳቀስ ጀመርኩ እስኪ በቀጣይነት ደግሞ ድምጽ የማስመሰል ችሎታን የምታሳይበትን ሌላ ደግሞ ስጦታን እንየው ዜናን በብልን እስቲ ዜና እናሰማለን ከስፖርት አምዶች ዛሬ ዞልን የሚቀርበው ሰለሞን ገብረእግዚአብሔር ነው የዓለም ዋንጫ እንዴት እንደነበረ ተመልካቾች በባለፈው በተደረገው የዓለም ዋንጫ ላይ 2007 ላይ በ1986 አዘጋጅ የነበረችው ስፔን ከምድቡ አወጣለች 6 ለባዶ በሆነ ውጤት ተሸንፋ ስትሄድ የዓለም እንደ ትንግርት ሆኖ ነው ያያት በማስከተል
ጎይቶም ቢሆን ዶቼ ቬለ ጀርመን ሲዘግብ ካስመራ እንዲህ ነበር። ወታደራዊ ጥቃቶች በሁለቱ አጎራባች አገሮች በኢትዮጵያና በኤርትራ መካከል ሁለቱ በጋራ ስምምነት ሰላም እንዲወርድ በቀረበላቸው ሐሳብ አለመስማማታቸው ነው ሮይተርስ ዘገበው። በዚህ ሁኔታ የኢትዮጵያ መንግስት ባድሜንስ ካለቀቀ ድረስ የኤርትራ መንግስት ለጦርነት እንደሚገደድ ነው ሲል ፕሬዝዳንት ኢሳያስ አፈወርቂ ማስተውቃቸው የሚታወቅ ነው። ጎይቶም ቢሆን ለጀርመን ድምጽ ራዲዮ ዶቼ ቬለ ካስመራ። በሶስተኛው በማስከተል ማቀርብላችሁ ሻምበል ግዛው ዳኘ። ሻምበል ግዛው ዳኘ በጣም ትልቅ ጋዜጠኛ የነበሩ በጣም ትልቅ ሰው ናቸው። እስቲ እንደውም የሳቸው ድምጽ ናፍቆኛል። እስቲ እና አስተልኝ እንደምን አመሻችሁ። ሻምበል ግዛው ዳኘ ነኝ። ለታዊ ዜና ወንጀል ነክና ከውጭ ሀገር ከሀገር ውስጥ ያሉትን በዝርዝር ይዘን ቀርባለን። በደቡብ ክልል ባለበት ነው ወረዳ ሲቻና ሲቀላ አካባቢ አንድ ወንጀለኛ ሚስቱን በቢሏና አንዱ በገጀራ በመቀጥቀጥ 6 ጊዜ ቁራርጦ በመጣሉ በፍርድ ቤቱ ጥያቄ በቀረበበት ሁኔታ ላይ የሰጠው ሐሳብ እንዲህ ነበር። እኔ እንግዲህ እሱ እንደሚለው ከሆነ በጣም አሁን ሷኔ 6 ጊዜ ነው የማታውት ግን እነሱ ሲያጋንኑ 12 ጊዜ ነው ብሎ በተናገሩት ነገር ግን ሲያጋንኑ ነው። እኔ ግን የማታውት 6 ጊዜ ነው መጨረሻ ላይ ነው በቃ እሷም ህይወታ ብጥስ ብሎ የቀረ እና በዚህ እንዶ መንግስትና ማጨም ያለው ይቅርታ ባረግ በጣም ጥሩ ይመስለኛል ብዬ ነው ማስቀምጥ። ይሄንን በማለት በፍርድ ቤቱ ክስ በቀረበበት ፋይል የእድሜ ይፍታ ውሳኔ ተበይኖበታል። ዕለታዊ የቀረበው ዜና ዜና በጃፓንኛ ሁቱ ሺዋው ቴናቱን ኮሚቼ ሆኪዮ ታቱዋሺ ናተ ሺኑጉ ቡንዳዳ ሲንደ ሰናሃ ሂዋ ሲደኪንቱ ሙስዋ ያሺንዱ ቴሺ ኩቱም ኖማን ለነሰለ ከሉ ቡቱም ሺናማ ቲሺፎ ሆዮ ወቲን ካኑ ቶኬሽን ደምቤሽን ዋዋ አትዋንሽን ሹሙስከን ዘንዞ ነው አትሱሽነስና ጂሽን ቱንኩ ቱማሴ ሆዶ ወይ ሹሚን ጋብ ዶ ዶም ጂሽን ቱሱ ኩላ ቲሽን ናካም ቱሱ ጃ ይዘና ማመሰግናለሁ። ያው አብይ ጾም ገና ነው። በርግጥ ግን ገና ጾም አለ እንዴ? ለገና ጾም እንዲሆነ በገና እስቲ ተጫውተለን። ልጅነት ሸለቆ እድሜም ተራራ ነው፣ አበባ ካገኘ ሁሉም ቀጣፊ ነው። ራሴን አሞኝ እያያችሁ ለምን ሰከረ ትላላችሁ? ደሙ በእናንተ ወዮላችሁ ወዮላችሁ። አያሞት አያ ሞት መጣህብኝ በድንገት፣ አውቄ ባሃለው ስቀነቀ አምላክ ሊጠብቀኝ ሊያድነኝ። ዮሴፍ በጣም ጎበዝ የእጅ ባለሙያ ነህ። ያው ማሽን ቤት ውስጥ ትሰራለህ። እስቲ ማሽን ቤት ውስጥ ማስገባንና እንዴት እንደምትሰራ አሳየን። እንጨት በሚሰነጠቅበት ጊዜ እየቆረጠው በሚነክስበት ሰዓት የሚያሰማው ድምጽ ነው። ባነሳስ ላይ መጀመሪያ ሲገባ እንዴት እንደሆነ ነው። Oh.
በማስከተል የብረት ግራይንደር ነው እሱ ብረቱን እየጠረበ እንዴት እንደሚያደርግ የሚያስመው ድምጽ ነው ሶስተኛ የእጅ መጋዝ ነው የእጅ መጋዝ በዚህ በትከሻ የሚያዝና እንጨት መቁረጫ ማለት እሱ ደግሞ ተይዞ እዚህ ጋር ጫፍ ያለው ፓርቲሽን ለመቁረጥ ይደረገው ማለት ከዛ በዚህ በእንትን ይታሰራል እንጨቱ አዎ እንጨቱን ማጥበቂያውን ካሰሩ በኋላ ሲቆረጥ ማለት ነው አሁንም በማስከተል አሁንም ይቀመጣል እንደዚህ አይነት ነው እንግዲህ የዚህ የተለያዩ የእንጨት ጉዳዮችን ያስቀምጥኩልህ ከቡራትና ክብራን ተመካቶቻችን በመካታ ላይ የምትገኙት ጆሲ እንደ ሀውሾ በኢቢኤስ ቲቪ ብቻ የዛሬ ክብር እንግዶችን እዚህ እንግዲህ በመኖሪያ ቤት እንገኛለን የዛሬውን ጥያቄ ላስታውሳችሁ የዚህን ጥያቄ ምላሽ በ89 ላይ ኤስኤምኤስ አድርጉን ሳምንት ለአንድ ተመልካች የቴሌቪዥን ስጦታ እናበረክታለን ማለት ነው ከረፍት በኋላ ተመልሰን እንገናኛለን ተመልሰን ተገናኝተናል ጆሲ እንደ ሀውሾ በኢቢኤስ ቲቪ የዛሬው ክብር እንግዶቼ 3 ናቸው ለየት ባለ ፕሮግራም ታለንት ያያየን ነው የምንገኘው ወደ ውይይታችን እንገባለን ከመግባታችን በፊት ደግሞ የዛሬውን ጥያቄ በድጋሚ ላስታውሳችሁ የጥያቄዎቻችሁን መልስ በ8190 ላይ ታደርሱናላችሁ ቁጥሩን ብቻ አላኩልን በተጨማሪም ጥያቄና አስተያየቶቻችሁን 89 ላይ ልታደርሱን እንችላላችሁ በፌስቡክ አድራሻችን ደግሞ ጆሲ እንደ ሀውሾ የሚለውን ላይክ ፔጅ ላይክ በማድረግ በሰብ በመሆን ጥያቄዎቻችሁን አስተያየቶቻችሁን ለኔ ልታደርሱን እንችላላችሁ በዚህ አጋጣሚ ጆሲ እንደ ሀውሾ በሚል የተለያዩ ፔጆች የተከፈቱ አሉ በፌስቡክ ላይ በርካታ ከ238039 አካባቢ ያለው በርካታ ላይክ ያለው ነው የኛ ፔጅ ከዚህ ውጪ ያሉት የጆሲ እንደ ሀውሾ ፔጆች ሁሉ የኛ አለመሆናቸው እንድትረዱልን እንፈልጋለን አሁን ወደ ውይይታችን እንገባለን ዮሴፍ ከድር ከአዳማ ዛሬ በጣም ያዝናናህ ነው የምትገኘው ዮሴፍ በድምጽም አይታማም ነው የምትባለውና ጥሩ ድምጽ እንዳለህ ነው በመስፈን ማለት ነው እና እኔ ነው ዘፈን መመርጠው አማርኛ አንድ ቻይንኛ አንድ ህንድኛ የመጀመሪያው አንጋፋው የሆነው አርቲስት ዘፋኝ ጌታቸው ካሳ ነው ጌታቸው ካሳ ከተጫወታቸው መካከል አንዱ ትዝታ ትዝታ እንዴት እንደተጫወተ ነው ትዝታ አንዘውት ወደኔ የመጣሽ ትዝታ አንዘውት ወደኔ የመጣሽ እፎየመረበት ዮቴ ግዚያጣ ቻይንኛ ስንገባ ደግሞ እንዲህ ይሉናል እንግዲህ ቾን እና ዩኩሆን አብረው ሲጫወቱ ነው ሁለት ናቸው ሁለት ናቸው እንዴት እንደሚያቀርቡ ማለት ቶኒ ኖ ሎሺሮ ኢቲ ኦሆ ንጎዲሺዎ የዮሞሽንጎቶሺ ኒኖ ኢሽን ኡቲዩኒስምቦይ የ
ይመስላል የህንድ ደሞ እስቲ አፒ ገረም ላይ ቱም ሰፔ ጀራሪ ኩምፕራሪ ምን ማለት ነው መደል በደል ገረም ላይ ቱም ሰፔያ የሰላምታ በሚነጋገሩበት ማለት ነው ከዛ ወደ ከበሩ ይቀርባል ጃኔኪ ለፖኔሃ ጃኔኮ ለፖኔንካ ሄኔ በለኮኔ ተጋጃን ሆበንንጎቴ Yanoneha tarada Yanoneha tarada Yanoneka lepanu toke nepa Ekapadipuk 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 Tiradadadadun Tadum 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 እናመሰግናለን በምንድን ምትዳደራ ያለው እስቲ መተዳደሪያ ምንድን ነው አሁን እንግዲህ በተለያየ ቦታ ላይ ኮንሰርት በመስራት ሆቴሎች ምርቃት በመሄድ በተለያየ የህፃናት ትምህርት ቤትን የፕሮግራም ዝግጅት የመጨረሻ ዩኒቨርሲቲዎች ግራጁዌት ሲያደርጉ በኮሌጆች በዩኒቨርሲቲ ደረጃ ሌላም ደግሞ በባዛር በልዩ ልዩ ክልላዊ መንግስት በሚደረጉት ነገሮችን መድረክ በመስራትና በመሃል ያሉትም ኮሜዲ በማቅረብ ይሄን ነገሮችን ነው መሰራ። ገቢ እንዴት ነው? ኑሮ እንዴት ነው? እንግዲህ ከገቢው አንፃር ያ በመንግስት መስሪያ ቤት በነበረው ሰዓት በደሞዝ ነው። ከዛም በኋላ የሚከፈለው ክፍያ ደግሞ አንዳንድ ጊዜ ከፍላል አንዳንድ ጊዜ ዝቅ ይላል። የገቢ መጠን ማለት ነው። በዛ አቋያ ነው ያለውት። አሁን ወደ ስፖርት ሜዳ እንሂድ የሩጫ የእግር ኳስ ሜዳ እንሂድና ኮሜንታተሩ እስቲ ዮሴፍ ኮሜንታተር እንግዲህ ሁለት አይነቶች አሉ አረብ ሊግና የውጪ ኮሜንታተር ጆርጅ ዊሊያም የሚያቀርበው ማለት ነው እሺ መጀመሪያ አረቡን በልልኝ እስቲ ያ አረቡ መሐመድ ኡስማን ሐሚር የሚባለው ጋዜጠኛ ነው የሚያቀርበው ከየት ነው እሱ ቀጥታ ከስርጭቱ የሚያቀርበው ከኳተር ነው ከኳተር እሺ ከኳተር ሲያስተላልፍ ማለት ለለ በሸለሊ ለወለ አሰዱ ግድ በሰን አልበላይ ለወአዳዲሽ ሙስዋናይ ለወአል ለወሰድነው ለአለ ሰአደን ወለመሐልኒ ለጀርመን ወልካለኒ ብራዚል ወሐደን ወልበሰን አይከልብሰን ውጅድ عند قلنا لسبني ل ناهد دليلول دعلي كسوت نشيت لا لا ما شاء الله استغفر الله لا اله الا الله ولك علول لا سدم انا ما شوتهم نقول الماء لا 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 شوف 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 جول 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 ما شاء الله والله برازيل كسارة اشبت ولا لولا سجرمن كوزميد على لا سدم يي عرب نو دي عرب لي كاكاو እሺ የውጪው ኮሜንታተር ደግሞ ሲያቀርብ ወደ አውሮፓ ንሄድ አዎ ወደ አውሮፓ ስንሄድ ፕሪሚየር ሊግ ካጫወታቸው ማንቸስተር ዩናይትድ በሲቲ አንድ ለባዶ በተሸነፈ ጊዜ ነው የኔ ያቀርበው ጆርጅ ዊሊያም ያቀርበው ነው Welcome back semi final is Manchester United and the City Newcastle now is playing football and access so the dependence now is never control of the direction of systematically aligned to be penetrated just now in a city the fast action now is under the position right side left side especially defender middle and goalkeeper especially attach never gets could be possible to right now So, perhaps joining at Gaza, they will be fighting on target beaten, especially goal. Eternals fucking Man City goal! Goal! I could be expecting now with City, Manchester United, nil.
special evening at Turner's back there. Very nice, expected. I like, appreciate it now with City. The past now week now with the point of underage. So at this time of the and the point agreed. So for a moment now with the half time next week, next time joining together on time's rest coming up. በጣም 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 አመሰግናለሁ መቼም ምስጋናዬ በጣም በስቶብሃል ኒም አመሰግናለሁ ለብዩሲ አሁን ደሞ እስቲ ሁለት ጻናት ትምርት ቤት ውስጥ የገባቸውን ነገር ሲያስረዱ ደሞ አስረዳልስቲ አስተማሪው እንዴት ባስተማራቸው ጉዳይ ላይ እነሱ የሚሰጡት አስተያየት ሁለቱም ነው የሚታያየቁት እና እቺኛው ስትጠየቅ በጣም ያለውን ነገር ስትገልጽ ማለት ነው በአለው የትምርት አይነት አገላለጽ ዴት እንደሆነ ነው ሲጠየቁ ማለት በመጀመሪያ ደረጃ ስምሽ ማን ይባላል? የኔ ስም ሐሮጌን አባተ ከአስተማሩን መካከል እና በአውስትራሊያ የምትገኝ አንድ ካንጋሮ ነበረች 500 ሜትር ከፍታ ላይ ትዘላለች አብዛኛውን ጊዜ የምትመገበው ቀንበጥ ነው በዚህን ጊዜ ከጠላቶች ጋር በፍጥነት እየዘለለች ትከላከላለች ወደ ገደል አካባቢ ላይ የመዝለል አቅም ስላላት ከጠላቶቿ ልጆቿን የምታስጠልበት መንገድ አላት ካንጋሮ በአውስትራሊያ ከተማ ነው የምትገኛ የእሷ ሶርስ ውጤትም የቆዳ የቀበቶና የጫማ የቦርሳ የተለያዩ ጌጣጌጦች ከእሷ ነው የሚሰራ በጣም እናመሰግናለን እሺ ማን ነው ስምህ አንተ ዳዊት ዳዊት ማን ዳዊት ወቃለ እስቲ አንድ ያልከውን ነገር እስቲ ግለጽ ደማ አንተ በኛ ሀገር ብርቅዬና የሚታወቀው ፍላሚንጎና አበሲኒያ በርድ ነው በሌሎች አጉራትና በአፍሪካ ምድር የሌሉት እነኚህ ታዋቂ የሆኑት የቱሪዝም መስህብ ያላቸው አበሲኒያ በርድና ፍላሚንጎ እነዚህን የመሳሰሉ ሻላ እነዚህን የመሳሰሉትን በበኩሉ አባኮባ የሚባለውም በሀይቆች አካባቢ ላይ የሚገኙትን ብርቅዬ የቱሪዝም መስህብን በማስመጣት የሚታወቁ ናቸው። እናንተ በአንድ ትምህርት ቤት ስትማሩ ትዋደዳላችሁ? እንዋደዳለን። እሺ ወደፊት ምን ለመሆን ነው የምትፈልጉት? ወደፊት ምን ፈልገው? እኔ የምፈልገው ኢንጂነር። አንቺስ? እኔ ኢንጂነር። ታዲያ እኔ ምን መሆን አለብኝ? አንተ ደግሞ ሲሚንቶና እንትን አሸዋ አቅራቢ። አመሰግናለሁ አመሰግናለሁ። ከትምርቱ የሳንውጣ አሁን አንተ እንደ ተማሪ መልስልኝ። ተማሪዎች እኔ እንደ መምህር ነው የምሆነው። ተማሪዎች የሚበሩ ነገሮችን ሲዘርዝሩልኝ። ስምሽ ማን ይባላል? እስመላለም። እስመላለም ወልዴ። እስመላለም ወልዴ። በጣም ጥሩ። ለመሆኑ በእውነቱ የት ነው የምትማሪው? የምማረው ደጀኔ ስሜ። ደጀኔ ስሜ። እሺ አንቺስ ማን ነው ስሜ? የኔ ስም ሱዛና ነው። ሱዛና ማ? ሱዛና ኤድዋርድ። በጣም ጥሩ። እስቲ አንቺ ባየር የሚበር ነገር ምንድን ነው? ባየር የሚበር ነገር አይ ቲንክ አውሮፕላን፣ መንኩራኩር፣ እንደገና ባሎን፣ የፓራሹት ጃንጥላ እንደነዚህ አይነቶችን የሚበሩ አሉ። በጣም ጥሩ እናመሰግናለን በእውነቱ በጣም። እሺ አንቺ ደግሞ እስመላለም አንድ ወልድ እስመላለም ወልዲ አንድ መጠይቅሽ ነገር አለ። ባየር የሚበሩ ነገሮች ምንድናቸው? ባየር የሚበሩ ነገር አንደኛ ንስር አሞራ
ሁለተኛ ቁራ፣ ሶስተኛ ዳንኪዬ፣ አራተኛ ደግሞ አባኮዳ፣ ሻላ፣ እርግብ፣ እንደገና ቢራቢሮ። እነኚህ በአየር ላይ ይበራሉ። ማታ ማታ የምትበር ምንድን ናት? ማታ ማታ የምትበር የሌሊት ወፍ ነች። በቃ ደስ አይልም? ደስ ይላል፣ ደስ ይላል። በጣም ደስ ይላል። እስኪ አሁን ደግሞ ወደ ቤት እንስሳ ልውሰድህና ውሻ ላይ ደግሞ የምትሰራውን ደግሞ እንስማ እስቲ። ውሾች እንግዲህ አብዛኛውን ጊዜ ጸባቸውን የሚፈጥሩት በስጋ ነው፣ በስጋ ይጣላሉ እና ድምፅ ያንን ክሎት በሚያቀርቡበት ጊዜ እንዴት እንደሆነ ነው ሲገናኙ ማለት ነው። በቀደም ለታ የደበቁት ስጋ መዛጋጃውን መብላትን አስታውስ። ይህን ይመስላል እንግዲህ በዚህ ሁኔታ ላይ ነው የሁለቱ ጸብ በተመለከተ። ሌላ የውሻ የለም? ሌላ የውሻ አጫጫው ነው እና ሁለቱ የአማርኛ አጫጫው በምቾት የተያዘ ውሻ እዚህ ጋር ሀብል አድርጎ ቅጭል ቅጭል የሚል ማለት ሲጮህ ማለት ይሄ ደግሞ በጣም ጉስቁል ያለ ውሻ ጫጫ ማለት ነው። ሁለተኛው ይሄ የአማርኛው ነው። እንግዲህ በሌላው የፈረንጅ ውሻ ደግሞ ስትጮ ሃው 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 ትላለች። በሚቀጥሉ ደግሞ አልሄድም ካለ እያለች ነው የምታባረሩ ሰውየውን ማለት ነው። ሞተር በብሔር ብሔረሰቦች እስቲ መዝጋችን ይሁን እሱ። በብሔር ብሔረሰቦች ያሉት ሞተር ነው በማስከተል የማቀርበው። እንግዲህ ቀጥታ ወደ አማርኛ ወስዳቸዋለሁ። በአማርኛ ሞተር አጎዳገር እንደምን ደህና ነህ? እግዚአብሔር ይመስገን በጣም ደህና ነኝ። ቤንዚን ሞልተን እንሄዳለን፣ እዚህ መናፈሻ እንደርሳለን። ወደ ኦሮምኛው አስከትለን ስንሄድ ገመጩ ባገምሬ ነጉማ ፈያዳ ነጉማ ፈያዳ። በወላይትኛ ስንገባ ሎኦ ሎኦ ፍላቴ። ወደ ጉራጌኛው አስከትለን ስንገባ ፈየዋሌ ደደደደ ወገሬ ተዋሌ ደደደደደ አድጨ። ወደ ትግርኛው ስንገባ ወልደ ኪዳን ከሚላ ዳንዲካ በገዛ ሀገርና ወዲና ጠፊና ቤንዚል የብሌን እንዳይመስልካ ይህን ይመስላል። አመሰግናለሁ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር አክብርልኝ። በጣም ደስ የሚል ጊዜ ነው ያሳለፍኩት ከአንተ ጋር። በቀጣይም ደግሞ አዳዲስ ስራዎችን ይዘህ ትመጣለህ ብለን እናስባለን። የአርት ህይወት ቀደም ሲል እንደነገርከኝ የጥበብ ህይወት ላይ ያለ ያው ኑሮ ብዙም ደስተኛ አይደለም። ብዙዎቻችን ደስተኛ ነው የምታደርገው። እናም የተሻለ ህይወት የተሳካ ህይወት እንደሚኖርህ ተስፋ አደርጋለሁ። መልካም ሁሉ እንዲገጥምህ እመኛለሁ። ከናዝሬት አዳማ ድረስ እዚህ ጆሲ ኢን ዘ ሃውስ ሾው ላይ ስለመጣህ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እኔም አመሰግናለሁ። ጆሲ ኢን ዘ ሃውስ እጅግ አድርጌ በአዳማ ስምና በቤተሰቦቼ ስም እንዲሁም ብዙ ድጋፍ ላደረጉልኝም ምስጋናዬን አቀርባለሁ። አመሰግናለሁ። አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን ጆሲ ኢን ዘ ሃውስ ሾው በኢቢኤስ ቲቪ ብቻ ስትከታተሉት የነበረው ፕሮግራም ነበረ። የዛሬው እንግዶቼ ሶስት ነበሩ። በክፍል አንድ ዮናስና አንዷለም በስዕል ጥበባቸው አስደመሙን። በመቀጠል ደግሞ በክፍል ሁለት ደግሞ ፕሮግራሜ ላይ በጣም
ደስ የሚል ጊዜ ሰጠኝ ዮሴፍን አመሰግናለሁ ከአዳማ ናዝሬት እንደተለመደ ሁሉ ቤቱን ፈርኒሽድ ያደርጉልን ማርቤቱንም ያሳምሩልን ዋሪቶችን እናመሰግናለን ቤቱን ዲዛይን ያደርግልን ቢኒ ዲዛይንን እናመሰግናለን እንዶትሮሉ እኔንም ሽክ ያደርገኝ ሴሌብሪቲ ስታይል ስታይሊስት ሞን እናመሰግናለን ሳምንት በተመሳሳይ ሰዓት አዲስ እንግዳ ይጀላችሁ ቀርባለሁኝ በመጨረሻ የዛሬውን ጥያቄ ላስተዋሳችሁ የዚህን ጥያቄ ምላሽ በ8190 ላይ ኤስኤምኤስ አድርጉን ከመላሾች መካከል አንድ ተመልካች የቴሌቪዥን ስጦታ በሚቀጥለው ሳምንት እናበረክታለን ማለት ነው ባለፈው ሳምንት ለጠየቅነው ጥያቄ ምላሽ ካገኙ መካከል አንድ ተመልካች ስጦታ አበርክተናል ሳምንት እስክንገናኝ ሰላሙኑ ቻው